ጃዝ ኒውዮርክ ከገባ ወዲህ ምን ሆነ? ፎርማላይዝ አደረጉት። እንደምታውቁት በጣም ኢምፕሮቫይዜሽን ሲበዛው አንድ ሙዚቃ በጣም ፈጠራ ሲጠይቅ አንድ ሙዚቃ ለብዙ ሰው አይመችም። እና የተወሰኑ ፈረንጆች ምን አሉ? ያንን ፎርማላይዝ ያደረጉ በደንብ አስተካክለው ስዊንግ የሚባሉ ኦርኬስትራዎች ፈጠሩ። ስዊንግ ኦርኬስትራዎች ልክ በሲምፎኒ መንገድ የተቀናበሩ ሆኖ በጃዝ መሳሪያዎች ነው የሚሰሩት። ግን አጠናኑ አደራረጉ ምናምኑ ወደ ክላሲካል ይወሰዱት። ማለት ለሶሎ የተወሰነ ሰው ነው ሶሎ የሚያደርገው። በፊት አራት ሰው አንድ ላይ ሶሎ የሚያደርግበትም ጊዜ አለ። ከነሸጠህ ታደርጋለህ፣ ሙዚቃው ይፈቅዳል። የኒው ኦርሊዮንስ አጀማመሩማ ሁሉም ሰው ሶሎ እያደረጋል። ሁሉም ሰው እና የሆነ የሚከተሏት መስመር አለች ያልተጻፈች። ለዚህ ነው የሚገናኙት። እና ያቺ ነገር ብዙ አፍሪካ ሙዚቃ ውስጥ አለች። እና ያቺን ነገር ተከትለው ያን ሙዚቃ አበሰሉት። እነ ዱክ ኤሊንግተን ከነሱ በፊት የነበሩት አበሰሉት። ማለት በቃ ሌላ ሌቨል ወሰዱት። ከዛ ፈረንጆቹ ያንን ይወስዱና ያጠኑት። በደንብ ትሬንድ ናቸው፣ በደንብ ያነባሉ። ይህን ሙዚቃ ቁጭ ያደርጋሉ፣ ስራውን ሁሉ የያዙት። አይጠሩም ለሾው። ሃርለም ያሉ ሙዚቀኞች ለምን ማንጠራው እንዴ? 10 ስዊንግ ባንድ አለ ነጭ ሰፈር ኒውዮርክ ውስጥ። እና ተወሰደባቸው 20። እንግዲህ አንድ ስዊንግ ባንድ 20-30 ሰው ነው የሚመግበው። ሲያንሱ ስራ ፈተዋል፣ ተርበዋል። በፊት እንደዛ ሲሰሩ የነበሩ የሃርለም ጃዝ ሙዚቀኞች። ከዛ የበፊቱ ሙዚቃ በቀላል ኮፒ የተደረገ መወሰዱን ሲያዩ ጊዜ በር ዘጉና ጥናት ያዙ። እንዴት ነው ይህ ሙዚቃ ኮፒ መደረግ እንደማይችል የምናደርገው ብለው እና ያንን ፈትፍተው ቢባፕ የሚባል ነገር ፈጠሩ። ተአምር ይባላል ቢባፕ። እና ቢባፕ አውሮፓውያን ሃርሞኒክ ኤክስፔሪሜንቴሽን ውስጥ ገብተው እነ ዋግነር ምናምን እነሱ የወሰዱትን ሙዚቃ ወደፊት ገፉት ማለት ነው። ይህ እንግዲህ የዓለም አቀፍ ሙዚቃ እንቅስቃሴ፣ ክላሲካል፣ ሮማንቲክ፣ ጃዝ እያልን ዓለም አቀፍ እንቅስቃሴዎች ውስጥ ገብተናል ማለት ነው። አሁን ጃዝ ሌተስት ዋን እና የዓለም ሙዚቃ የደረሰበትን ገፍተው ከፍ አደረጉት እነኚህ ቢባፕ ሙዚቀኞች። አሁን ጃዝ እዚህ ላይ ደረሰና ቢባፕ ራሱ ያሉትን ኮርድ ኮምቢኔሽን፣ ሃርሞኒክ ኮምቢኔሽን ፖሲቢሊቲዝ ሁሉ ኤክስፕሎር አደረጉና ጨረሱት። እዛ ከተፋ መሆን ጀመረ ማለት ነው። መደጋገም ጀመረ፣ መሰላቸት ተጀመረ። ያ ተአምር የሆነ ነገር ከትንሽ ጊዜ በኋላ ያልቃል። ሰው ይሰማዋል። ሰው ሁሌ አዲስ ነገር ይፈልጋል። ሃርሞኒስ ከገባ ነው ወዲህ የዓለም ሙዚቃ ላይ የሆነ አንድ ትልቅ ነገር ምንድን ነው? ለምሳሌ ቅዳሴ ስንሰማ ኦርቶዶክስ ቅዳሴ የድምፅ ጥራት ከአንዲት ድምፅ የምታገኘው ስሜት አንዲት ድምፅ ወይንም የህንድ ሙዚቃ ብትገባ ወይ የአረብ ሙዚቃ ብትገባ ከአንዲት ቶን የምታገኘውን ፈውስ ወይም ውበት በምን ተለወጠ? ብዙ ቶኖች አንድ ላይ ሲሰሙ ማለት ነው። ለምን? ቶኑን ከተፈጥሮ ቦታው ስለተፈናቀለ። ለምን ሲባል ለሃርመኒ ተብሎ። ምክንያቱም ሃርመኒ አሁን ግሪድ ነው። ሃርመኒ ግሪድ ነው። በተፈጥሮ ሙዚቃ አምስተኛ ዘለሎች ላይ የተመሰረተ ሙዚቃ ስትሄድ ለእያንዳንድ ቁልፍ የሚሰራ ሜትሪክስ አታገኝም። የምታገኘው ለሲ ለሲ የሚሰራው ለሲ ሻርፕ አይሰራም ወይ ለዲ አይሰራም። ማለት ከሲ እስከ ዲ ያለው ሆልቶን ከዲ እስከ ኢ ያለው ሆልቶን ሊለያይ ይችላሉ፣ ስፋታቸው ማለት ነው። የተፈጥሮ ሙዚቃ ውስጥ አንድ አይነት አይደሉም። በማስመሪያ ተለክቶ ነው አንድ አይነት የሚደረገው ለማለት ነው። ሃርመኒ ዌስተርን ሃርመኒ በማስመሪያ ተለክቶ በሎጋሪትም ነው የተሰራው፣ ግን የራሱን ውበት ፈጥሯል። አንድ ውበት በሌላ ውበት ተለውጧል። ማለት አንድ ቶን ሲል አንድ ቀዳሽ ቲያቶን ውስጥህ ገብቶ ከሴልህ ጋር ከደምህ ጋር ከምን ጋር የሚያደርገው እንቅስቃሴ ይቀርና አንጎል ውስጥ 5-6 ኖቶች አንድ ላይ ሲደመጡ የሚሰጥህ። አሁን እንግዲህ ቢባፕ እዛ ደረጃ ደረሰና ተሰለች ማለት በቃ መደጋገም ተጀመረ። ያንኑ ፓተርኖች ምናምኖች መደጋገም ሲጀምሩ እንደ አውሮፓ ኬዮስ ውስጥ ገቡ። ማለት ዲስቶርሽን ፍሪ ጃዝ የሚባል እንቅስቃሴ ተጀመረ ማለት ነው፣ ያንን የሚያፈርስ። አሁን የሃርሞኒ ህግ ማፍረስ ነው አሁን የተያያዘው። ሃርለም ውስጥ እሱ ነበር ለአንድ 10 ዓመት፣ ቺካጎም ይሄ መጥቶ ነበር። ብጥብጥ ያለ ሙዚቃ ነው፣ ግን አስበውበት ነው። ለምን ሲባል ሰለቸን፣ ይሄ ትክክል የሆነ ሙዚቃ ነው ነገሩ።
ማለት የሰው ልጅ የሚፈልገው ነገር አለ። የሰው አንተ የሆነ ዘብረቅ ያለ ነገር ይፈልጋል ሰው። ሁሉ ነገር ትክክል ሲሆን ሁሉ ህንጻ ቀጥ ሲል አንድ የሚደብር ነገር አለ። ትንሽ ጠመም ያሉ ነገሮች ያስፈልጋሉ። ተፈጥሮ እንደዛ ነው የሚመጣው። ተፈጥሮ ቀጥ ብሎ በመስመር አይመጣም። ተፈጥሮ በኮምፓስ ተለክቶ አይመጣም። እና የራሱ እንትን ስላለው ሙዚቃም ያንን ነገር ከውስጡ ሲያጣ የሆነ መስመርነት አራት ማዕዘንነት ይመጣል። ሰውም ራሱ ወደ አራት ማዕዘን ይቀየራል። ለዚህ ነው አሁን AI የሚባለው ነገር ሙዚቃ በማሽን የሚፈጠርበት ሮቦት ሙዚቃን የሚፈጠርበት ዘመን እየመጣ ነው። ማለት ይሄን ነገር ለማድረግ ሰውየው ነው ሬዲ ሮቦት ማድረግ አለብህ እንጂ አንድ ነፍስ ያለው ሰው ወደዛ አይሄድልህ። ነፍስ ያለው ሰው ዘብረቅ ያለ ነገር አለው ሁሉ ሊኖረውም ይገባል። ይሄ ቀጥ ያለ ነገር ግን ሲገባበት መሰልቸት ይመጣል ማለት ነው። ወደ ከተፋ ይለወጣል። ወደ ከተፋ ሲለወጥ ደግሞ አዲስ ነገር ይፈልጋል። አድማጭ ዞሮውን ይዘጋል። ሙዚቀኛ የግድ ስራ ያጣል። ያኔ መፍጠር አለበት። ሰው እንደ ጃዝ አይነት ደግሞ ሌላ ነገር ይፈጠራል። አሁን እንግዲህ ብሉዝ ስኬል ሊያመጣቸው የሚችላቸው ኮምቢኔሽኖች ስላለቁ ወደ እነ ኢትዮ ጃዝ መጡ። እንግዲህ ትዝታ ማይነርና ሜጀር አላችሁ። እስከሷ ብቻ ሁሉ ተፈጠረ። ቢባፕ ደረጃ ድረስ የሚደርስ ጃዝ ተፈጠረ። ከዛ ቅኝት ብቻ ከሜጀርና ማይነር ብቻ ደግሞ የአውሮፓ ክላሲካል ሙዚቃ እንዳለ፣ ሮማንቲክ ሚዚክ ካልቸር እንዳለ ከሜጀርና ማይነር ቅኝት ብቻ እኛ ጋር ደግሞ 18 በላይ ቅኝት አለ። እነኚህ አሁን እንግዲህ አስቧቸው ወደ ቢባፕ አይነት ስፋት ቢገቡ ማለት ነው። ገና አልተነኩም ለማለት ነው። አልተነኩም። ጋሽ ሙላቱ ነካክቷል። ስለ ሁለቱ የሁለቱ እንዴት አድርገው እንደሚስማሙ የእኛ ቅኝት የእሱ የዌስተርን ክሮማቲክ ሲስተም ሜትሪክስ ኢኳል ቴምፐርመንት ውስጥ ማለት ነው። የጋሽ ሙላቱ ሙዚቃ ከተፈጥሮ ቅኝት ውጭ ነው ማለት ኢኳል ቴምፐርመንት ውስጥ ነው ያለ ነው። ዓለም ሁሉ ያለው ኢኳል ቴምፐርመንት ውስጥ ነው። ህንፃ ውስጥ ነን፣ መኪና እየነዳን፣ በኮምፒውተር እየሰራን ነው። ሶ ኢኳል ቴምፐርድ ዓለም ውስጥ ነው የምንኖር ማለት ነው። ፒውር ተፈጥሮ ዓለም ውስጥ አይደለንም። ሶ የጋሽ ሙላቱ ሙዚቃ ያንን የሚያንጸባርቅ ነው። ይሄ ጃዝ የተካሄደበት ክሮማቲክ ሜትሪክስ እንዳለ የእኛን ቅኝት ስታስገባበት የሆነ የሂሳብ አጀስተመንት ያስፈልጋል። የሆነ ኢንተርፌስ ያስፈልጋል። ሂሳብ የሚቀነሱ ኖቶች አሉ፣ የሚጨመሩ አሉ። እሱ እንግዲህ የራሱ ስራ ይጠይቃል። ይሄ ትውልድ ይሄ ስራ ነው የሚጠብቀው። ጋሽ ሙላቱ ጀምሮታል እና በብዙ ደረጃ አድርሶታል። ባይ ብዙ ጥያቄዎች መልሷል፣ ግን ገና ኬዎስ ደረጃ የሚደርስበት አይነት ምርምር አላካሄድም። ምክንያቱም በዛ ደረጃ የሚደርስ ምርምር ስናካሄድ ሁሉንም ነገር መርምረን ጨርሰን መሰላቸት እንጀምራለን። ያ ነገር ይደጋገምብናል ማለት ነው። እሱ ጋር ለን አልደረስም። ሶ እንግዲህ የምፈልገው እኔ እሱ ነው፣ ግን እዛ ውስጥ እንዲገባ የምፈልገው አንድ ነገር አለ። እሱ ምንድን ነው? ለምሳሌ አሁን ጃዝ በጣም መፈላሰፍ ሲፈልግ ሞድ ውስጥ ነው የሚገቡት። ሊዲያን ውስጥ ይገባሉ፣ ሌላ ቅኝቶች ውስጥ ይገባሉ። እና ይሄ እኛ ጋር መሆን የሚችል ነገር ነው። ጎስፕል ቅኝት ውስጥ መቅረት የለብንም። እነኛኖችም መክተት እንችላለን። እና የእነሱ ደግሞ ሂሳብ አላቸው። ለምሳሌ ስታረግ ሁለት ሙሉ የምትዘልበት ቦታ አለ። አንዳንድ ቅኝቶች አውሮፓ ሙዚቃ ውስጥ የሌሉ ሁለት መዝለል ይበዛል። ለአውሮፓ ሙዚቃ ብዙ ጊዜ ግማሽና ሙሉ ነው። ለሜሎዲክ ማይነር እንኳን አንድ ተኩል ዘለው አረብኛ ስለመሰለባቸው ሲመለሱ በሙሉ ነው የሚያደርጉት። ሙሉ ተኩል አያደርጉትም። በጣም አረብኛ ይመስላል፣ አለበለዚያ ሙሉ ተኩል ካረከው። ስለዚህ ናሽናሊዝምም እንዳለበት ማወቅ አለብን። ሜሎዲክ ማይነር ስናጠና የፈረንጅ አረብ ጥላቻም እዛ ውስጥ እንዳለ ማወቅ አለብን። ሜሎዲክ ማይነር የተፈጠረበት ምክንያት ስለዚህ ይህኖች ማወቅ አለብን። አሴንዲንግ ዲሴንዲንግ ዋይ ዘ ቼንጅ። ስለዚህ እኛ ደግሞ የምንፈላሰፍበት ምክንያቶች አሉ፣ የእኛም ፕሬጁዲሶች አሉ። ልክ እነሱ ሜሎዲክ ማይነርን ያስፈጠረ ፕሬጁዲስ እንዳለ እኛም ጋር አሉ። ባህል ወይ የሆኑ እነኚህ ነገሮች ናቸው የሙዚቃ ዲኤንኤ የሚፈጥሩት። እነሱ ናቸው ተከማችተው በእጃችን ያለውን ቅርስ የሚሰጡን ማለት ነው። ቁጭ ብለህ ሂሳቡን በኋላ ነው የምትመራመረው። የፈጠረው ሰው ግን ሂሳቡን ተመራምሮት አይደለም። ሂሳቡ የሚመጣው ከተፈጥሮ ይመስለኛል። ጆሮአችን ላይ ጥሩ ሳውንድ ካረገ ተፈጥሮ የሚነግረን ነገር አለ። ውስጥ ፕሮግራም ሊሆንበት ይሄ ነገር ልክ ነው፣ ይሄ ነገር ልክ አይደለም የሚለን ነገር መኖር አለበት ውስጣችን ማለት ነው። እሱን እንግዲህ የሚረብሸው ምንድን ነው? ሁለት ሲሆን ነው።
ለዚህ ነው ዶክተር ሙላቱ አስፈላጊ ነበርው ምክንያቱም ሁለቱም ሲሆንብን ኢኳል ቴምፐር መሳሪያ የተቀመረ ሙዚቃና በተፈጥሮ ቅኝት የሚገኝ እንደ ለምሳሌ ቅዳሴ አይነት ነገር ስትወስድ ሁለቱን ልታገናኝ ስትሞክር አይመጣልህ ላይክ ትጀምራ አቆም ታቋርጣለህ ምክንያቱም የሚገናኙበት ብዙ ኮመን ቋንቋ የለም ይሄንን ኢኳል ቴምፐር ቅኝት ግን ወደ ተፈጥሯዊ ተመልሰው የመነጋገር እድላቸው ይሰፋል እንዲህ አይነት ምርምሮች ማካሄድ ያስፈልግ ይሆናል እና ጃዝን ደግሞ ከሁሉ በላይ እኔ እንደወደው ያረገች ስትራክቸርም አለው የራሱ መዋቅር አለው መከተል ያለብህ ግን ላንተ ደግሞ አንተነትህን የምትገልጽበት አንተ ደስተኛ ሰው ነህ አንተ ሀዘነኛ ሰው ነህ አንተ ምን አይነት ሰው ነህ ስትጫወት ያን መግለጽ መቻል አለበት ሁሉም ደስታ መሆን አይችልም እና ያንን በመትገልጽ ጊዜ ሙዚቃ ያን ማንጸባረቅ መቻል አለበት ከቴክኒኩም አልፎ እኛ ራሳችን መክተት መቻል አለብን ያሳለፍናቸው ነገሮች ምናሳልፋቸው ነገሮች ምንፈራቸው ነገሮች ወደፊት እሱ ሁሉ ይገባል ሙዚቃ ውስጥ ተስፋችን ምናምናችን ያኔ ጃዝ እሱን ይፈቅዳል ምክንያቱም አንተ ራስህን መሆን አለብህ እንብለ ትሬንድ ሆነ ብላራት ማዘን ነገር ሆነ አትችልም አንተ ደግሞ ቅርጽ እንዲህ ነው እንዲህ አይደለም ምክንያቱም የሰው ልምዶች ተለያዩ ናቸው እንደ ጣት አሻራ እያንዳንዳችን ልምድ ሙዚቃ ያንን ማንጸባረቅ የሚችለው እንደ ጃዝ ሲፈቅድ ነው በዚህ መንገድ እችን ቀጥሎችን ተጫዋት ብለ ልክ እንደ ምግብ ስራ ላይ አሁን ሁለት ማንኪያ ስኳር ሶስት ማንኪያ እንትን እንደምብለው ከሆነ ስራው ይሰራል ምግቡ ይወጣል ግን ያ ምግቡን የሚሰራው ሰው ምን ያህል እየተደሰተ ነው ትላለ ግን የራሱን ደሙ ያወጣ የራሱን እየከተተበት ሲሰራው የሆነ ክላድማጭ የሚጥም ነገር አለ እና ጃዝ እሱ ነው ለኔ ራስን ለመግለጽ ይፈቅዳል ቴክኒኮች አሉ ያንን የሚያደርግ እና እኛም ያንን ወስደን ለኛ መጠቀም እንችላለን